በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበረከት አምላክ እግዚአብሔር ሆይ በበረከት ማጣት ውስጥ ሆኜ ነፍሴ ጎስቁላለችና ተመልከተኝ። ኑሮዬን ለማሸነፍ ብዙ ብደክም ብወጣ ብወርድም ትርፌና ወረቴ ግን ተስፋ አስቆረጠኝ። ስንዴ ዘርቼ እንክርዳድ የማጨድ ያህል ሆነብኝ። ባለኝ እንዳልረካም አመስግኜ እንዳልኖር የዚህ ዓለም ገዥ ጠላት ዲያብሎስ መንፈሴን አደነዘዘው። ገንዘብን በመውደድ መንፈስ አሰረኝ። የተትረፈረፈ ብዕል ሀብት ለማግኘት የኀጢአት መንገድ ብቻ መፍትሔ እንደሆነ ያመለክተኛልና ጌታ ሆይ ባለኝ እንድረካ በአንተ ተመክቼ በጥረቴና በልፋቴ እንድኖር አድርገኝ። የተሰማራሁበትንም የሥራ መስክ አንተ ባርክልኝ። የቅዱሳን አምላክ ሆይ በረሃብ ተይዛ ትሰቃይ የነበረችን ሴት በባሪያህ በኤልያስ ላይ አድረ ማድጋዋን በዘይት ማሰሮዋን በዱቄት እንደሞላ ለስምህ ስሉ መከራን በተቀበሉ አባቶቻችን ስም በረከቴን አብዛልኝ። አትረፍረፈም ስጠኝ። የመከራ ቀንንም በቸርነት አሻግረኝ እንጂ የሰውን እጅ ለማየት አትስጠኝ። በድህነት ከመሸማቀቅ በረሃብም ከመሞት በዚህ ምክንያትም በሚመጣው መከራ ከመቆዘም ሰውረኝ። የባልንጀራዬን ንብረት ተመኝቼ ከመስረቅ በመጎምዠት መንፈስም ተይዤ ክፋትን ከመስራት ጠብቀኝ። የበረከት አምላክ ሆይ ጥቂት የሰበሰበ አልጎደለውም፣ አብዝቶ የሰበሰበም አልተረፈውም ብለህ የተናገርከውን ቃል እንዳስብና ዘወትርም በአንተ እንድጽናና አድርገኝ። ጌታዬ ሆይ እውነተኛ እርካታ አንተ ነህና ነፍሴ አንተን አብልጣ እንድትራብ አድርገኝ። የዋላይቱ እርካታ የምንጭ ውሃ መጠጣት እንደሆነ ለነፍሴም ውስጣዊ በረከቷ አንተን ማግኘት ነውና ዘወትር ከኔ ጋር ሁን። ሰሎሞን እጅግ ድሃ አታድርገኝ እንዳላማርር እጅግም ባለጠጋ አታድርገኝ እንዳልረሳ እንዳለ እኔም ባሪያህን የዕለት እንጀራዬን አጥቼ ከማማረር በገንዘብ ብዛትም ሰክሬ እንዳልዘነጋ ጠብቀኝ። በረከቴን የሚወስድብኝን መርገም ሁሉ በገናናው ስም አስወግድልኝ። በመተት በአስማት በሰላቢነት በረከቴን ሊነጥቅ የተዘጋጀውን የጠላት መንጋ በመስቀል ጠርቀ ከእኔ አስወግድልኝ። የበረከት አምላክ ሆይ ዛሬ በፊትህ ቆሜ ስለ በረከቴ መለመኔ ስለ ተትረፈረፈ ሀብትና ቅጥ ስላጣን መኖር ሳይሆን ያንተም መጋቢነት አምኜ በትጋት ሰርቼ ባገኘሁት እንድረካ ነውና ገንዘብን በመውደድ ከሚመጡ የኀጢአት ሥራዎች ሁሉ ጠብቀኝ። እንደ ጠፋው ልጅ ገንዘብን ለኀጢአት ሥራ ከማዋልም ሰውረኝ። የተራበውን እንዳበላ ድሀ አደጉን እንድጎበኝ የእግዚአብሔርን ሰው እንድደግፍ ቤተ ክርስቲያንን እንድጎበኝ በባህልን እንድሰፍር አስራትንም እንዳወጣ በወዜም እንድበላ በልፋቴም እንድረካ አድርገኝ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስም ዛሬ ዘወትርም እስከ ዘላለም ድረስ አሜን።